በኢትዮጵያ በርካታ ስብራቶች አሉ። በኢትዮጵያ በርካታ ባይኖሩ ባይከሰቱ ባይደገሙ የምንላቸው ስብራቶች አሉ። ሁላችሁም እንደምትገነዘቡት ላለፉት 100 ምናምን አመታት ኢትዮጵያ ውስጥ የተሳካልን የመሰለን የቻልነው የመሰለን በድምሩ ያከሰረን መዋጋት ነው። ከውጊያ ያለፈ ታሪክ ልንናገረው የምንችል ለልጆች የሚሸጋገር ማቆየት አልቻልን። እስካሁን ያለው ታሪካችን ውጊያ ነው። ሲደመር ኪሳራ ነው። ሲደመር ውድቀት ነው። ሲደመር ደህንነት ነው። ከዚህ ለመውጣት አዲሱ መንገድ ምክክር ነው። አዲሱ መንገድ ውይይት ነው። ለዚህ ሁላችን የፈቀድን መሆን አለብን። ባለፉት ጥቂት አመታት እጅግ ድፍረት የተሞላባቸው ሪፎርሞች ለማካሄድ ሞክረናል። የሪፎርሙ ጭብጥ በምርጫ ማሸነፍ አይደለም። የሪፎርሙ ጭብጥ ሁሉን ማስደሰትም አይደለም። የሪፎርሙ ጭብጥ የተሻለ የማስፈጸም አቅም ኢትዮጵያ እንዳላት ለልጆቿ ማሳየት ነው። በዲፕሎማሲው መስክ ወዳጆቻችን በችግር ወቅት የረዱን ሀገራት የኢትዮጵያ የረጅም ጊዜ ወዳጆች ነን ብለው የሚያምኑ ሀገራት በሙሉ እና መላው የኢትዮጵያ ሕዝብ እንዲገነዘብ የሚያስፈልገው የኢትዮጵያ የዲፕሎማሲ መሰረት የኢትዮጵያ ብሔራዊ ጥቅም ነው። ብሔራዊ ጥቅማችንን አስቀድመን ለምናደርገው ተጋድሎ ከውጭ በዚያ መንገድ ማሰብ ለአፍሪካ ተገቢ አይደለም በሚሉ ኃይሎች ብቻ ሳይሆን በውስጣችን ባሉ ሰዎችም ግንዛቤ ሲያጥር እናስተውላለን። ለምሳሌ ህዳሴን ብንወስድ በኢትዮጵያ ታሪክ ታይቶ በማይታወቅ ልክ 10 ምናምን ጊዜ ሴኩሪቲ ካውንስል ተቀምጧል። በእኛ ጉዳይ መግለጫ ወጥቷል፣ ማስፈራሪያ ተልኳል፣ አንዳንድ የእርዳታ ነገሮች ተቋርጠዋል፣ ብዙ ሙከራዎች ተደርገዋል። እኛ ብሔራዊ ጥቅማችን ስንል ከታች ያሉ ሀገራትን መጉዳት እያልን ሳይሆን በጋራ ማሸነፍ እያልን ነው። ህዳሴ ለሱዳንና ለግብጽ በረከትን እንጂ ማዕትን እንደማያመጣ በደንብ እናውቃለን። ነገር ግን ያ ሁሉ ጫና ቢኖርም ብሔራዊ ጥቅማችንን ማዕከል አድርገን እነሆ ዛሬ ግድባችንን አገባደነዋል። ከግድባችን ባሻገር በብዙ መላክ የለመዱ እና አሁንም መላክ ጌጣቸው የሆነ ያንን መንገድ የዲፕሎማሲ መርህ አድርገው የሚያስቡ ሀገራት ኢትዮጵያ ብሔራዊ ጥቅም አላት፣ ኢትዮጵያ ፍላጎት አላት። ፍላጎቷን ተገንዝባችሁ ፍላጎታችሁን ተገንዝበን በጋራ የምናድግበትን እንጂ የምንላላክበትንማ ሞከር ነው አልጠቀመንም፣ በቃን ብለን የቆምነው ጫና ስለሌለው አይደለም፣ ትክክል ስለሆነ ነው። እነዚህና መሰል በድፍረት የተሞሉ ሪፎርሞች በሀገር ውስጥና በውጭ ካሉ ሀያላን ጋር የሚያጨቃጭቁ ሪፎርሞች መልካም ጅማሮ ቢሆንም ኢትዮጵያውያን ተወያይተን ተመካክረን ሽንቁሮቻችንን ደፍነን መጓዝ ካልቻል ገንዘብ ስላላቸው ከኛ ውስጥ ገዝተው እኛን ሊከፋፍሉን ይችላሉ። ሞክረዋል። እስካሁንም መወያየትና ይህ ጅማሮ መሰረት እንዲይዝ ማድረግ ያስፈልጋል። መጓደል ስብራት ኢትዮጵያ ውስጥ መኖሩን ሁላችን እናምናለን። መጓደልን በመገዳደል ልንሞላው ግን አንችልም። መጓደልን በመገዳደል መሙላት ቢቻል ኖሮ ያለፉት 100 ዓመታት ጉዟችን በቂ በሆነ ነበር።
መጓደልን በመመካከር ነው ልንሞራ የምንችለው። እድል ሲጠቀሙበት ድል ያመጣል። እድል መጠቀም ሳንችል ስንቀር መከራ ያስከትላል። ኢትዮጵያ ውስጥ እንመካከር ብለው ሲለምኑ የነበሩ ሰዎች እሽኑ እንመካከር ስንላቸው ዛሬ ፈቃደኛ መሆን ብቻ ሳይሆን በከፍተኛ ደስታ መቀላቀል ይኖርባቸዋል። ምክንያቱም ይህ እድል ካልተጠቀምንበት ያልፋል። ውይይትና ምክክሩ ላይ በሁሉም ወገን ያሉ ሰዎች እንዲገነዘቡ የሚያስፈልገው ነገር በአዳራሽ እንመክራለን፣ በፈለግነው አጀንዳ እንወያያለን። ሁላችን ከተግባባን፣ በዚያ ጉዳይ ከተስማማን የቀጣይ ጉዟችን አካል ይሆናል። ባንስማማስ? አንዳንዶቻችን ባንፈቅድስ? በጣም ቀላል ነው። የኢትዮጵያ ሕዝብ በሪፍረንደም የተሻለውን ጉዳይ ይወስናል። አንዳንድ ጊዜ ሐሳቦች ከግራ ከቀኝ ይነሳሉ። ለምሳሌ የሽግግር መንግስት የሚል ሐሳብ ይነሳል። ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው። ሁሌ ከምንገዳደል አንዴ ቁጭ ብለን ብንመካከር ተመራጭ ይሆናል። በዚህ ምክክር የሚከስር የለም። ኢትዮጵያ ግን ታሸንፋለች።